TPLF የትግራይ ሊበሬሽን ፍሮንት በማንኛውም መልኩ አቴንሽን ፈልገው ይሄን ጨዋታ መፍጠር ስለሚፈልጉ የሚሰሩት ድራማ እንጂ የፍትህ ጥያቄ አይደለም። ምርጫው ይደረግ ቢባል እንዴት ነው መሆን የሚችለው? ምን ማለት ነው ይሄ ማለት በራሱ? የምርጫን ኤሰንስ አይደለም የሚፈልገው። የምርጫ ኤሰንስ አንድና አንድ ነገር ነው። ህዝብን የስልጣን ባለቤት ነት ማክበርና ኤክሰርሳይዝ እንዲያደርግ ማስቻል የገነባናቸው ነው የምንላቸው ተቋማቶቻችንን አጣብቂኝ ውስጥ የመክተት ሁኔታዎች አይፈጠሩም ወይ? ዛሬ ምርጫ ቦርድ ከዛሬ ጀምሮ ለትግራይ አሁን የጠየቀውን ሪኩዌስት አፕሩቭ አድርጌያለሁ። ትግራይስ ምርጫ መካሄድ ይቻላል ቢባል ነደብረ ጽዮን እንደሆነ ዞሮ እንደሚመጡ ታገልሽ? መንግስት የምርጫ ቦርድን ውሳኔ ተከትሎ አክብሮ ያስፈጽማል የሚል ምላሽን ሰጥቷል። ምርጫው ተራዝሟል ከተባለ ምርጫው ተራዝሟል። ፒሪየድ። ተነስተልን የፕራይም ወቅታዊ ነው ተመልካቾች።